ተመልካቾቻችን ይህ ኑቢያ ሚዲያ ነው። ኑቢያ ሚዲያ ልዩ ዝግጅታችን ፕሮግራማችን ነው። በዛሬው ልዩ ዝግጅታችን ሁለት እንግዶችን ከወላይታ ዞን የመጡትን ይዤ ቀርቤያለሁ። የመጀመሪያው ግዳዬ ካሊብ ካሳ ይባላሉ። ሁለተኛው ግዳዬ የታደመ ፍቃዱ ይባላሉ። ሁለቱንም እንግዶች በወላይታ አካባቢ ያሉትን ችግሮች በተመለከተ ምን ወያይበትና ይሆናል። እንግዶቼ ጥሬን ተቀብላችሁ ስቱዲያችን ድረስ በመገኘታችሁ ከልብ እናመሰግናለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እሺ፣ የክልሉ የወላይታ ዞን የክልል መዋቅር ጥያቄ ባለፉት ከለውጡ ማግስት ወዲህ በሰፊው መቀስቀሱ ይታያል። በምን ምክንያት ነው ይሄ የሆነው? እስቲ ከአቶ ካሊብ ሊጀምር። በመጀመሪያ በዚህ ሚዲያ ቃለ መጠይቅ ለማድረግ እናንተን ፈቃደኛ በመሆናችሁ በእኛ በኦሞ ኢትዮጵያ አንድነትና ዲሞክራሲ ማዕከል ስም አመሰግናለሁ። ስሜ ያው ቅድም እንደገለጻችሁት ስሜ ምክትል መቶ አለቃ ካሌብ ካሳ ይባላለሁ። ነዋሪነቴ ወላይታ ሶዶ ከተማ ነው። ስለዚህ በዚህ በእኛ ማህበሩ በሰሜን አሜሪካ ያለው የሲቪክ ማህበር ነው። ይህን ወክለን ነው እዚህ ቦታ የተገኘ ነው እኛ። ስለዚህ የክልሉ መንግስት ባለፉት በለውጡ ምክንያት ለውጡ ከመጣ ወዲህ በክልሉ አካባቢ የመዋቅር ጥያቄ በከፍተኛ ሁኔታ እየተስተጋባ ነው ያለው። ይሄ መዋቅር ጥያቄ ለምን ተስተጋባ አይደለም፣ መዋቅር ጥያቄ መጠየቅ የሰው ልጆች በፍጡር በመሆናቸው ጥያቄው መጠየቅ ተገቢ ነው። ግን በዚህ በሁለት ዓመት ውስጥ መዋቅር ጥያቄው ገኖ ለምን ወጣ የሚለው ነገር ማየት ያስፈልጋል። በሁለት ዓመት ውስጥ ገኖ የወጣበት ምክንያት አንደኛ ለረጅም ጊዜ ለ28 ዓመታት የሚሆን ህወሓት ኢህአዴግ አገዛዝ የኢትዮጵያን ህዝቦችን በዘር በቋንቋ በጎሳ ልዩነት ለማከፋፈል መርዝ ዘርቷል። ይህን መርዝ ከምኒልክ ቤተ መንግስት በወጣ በማግስቱ መቀሌ እንደገባ ይህን መርዝ እዚሁ መውጣቱን ሲያረጋግጥ ይህን መርዝ ትናንት የረጨው መርዝ ፍሬ እንዲያፈራ ከፍተኛ ጥረት አድርገዋል። ፍሬውን እንዲያፈራ የተጠቀምበት የመንግስት መዋቅር እዛው ያለው ደግሞ በተለይም ይህን በለውጡ ስልጣን ውስጥ የተሾሙ ሰዎች የመንግስት ባለስልጣናትና የብልጽግና ፓርቲ አመራሮች ናቸው። እነዚህ የብልጽግና ፓርቲ አመራሮች ትናንት ህወሓት ኢህአዴግ በስልጣን ላይ በነበረበት ሰዓት ላይ አመራር የነበሩ ይህን ለውጡን ለመቀበል ፈቃደኛ ያልሆኑ ግን የለውጡ መንግስት እዛ የለውጡን ፍጻሜ ያስፈጽማል ብሎ እዛ የተቀመጡ ሰዎች በቀጥታ ይህን የመዋቅር ጥያቄ እንዲቀርብ አደረጉት። መዋቅር ጥያቄው ሲቀርብ በቀበሌ ደረጃ ተቀረበ። የቀረበበት ምክንያት እኮ ህብረተሰቡን የተለያዩ ጥያቄ ጠይቆ መንግስትን ፋና ለማሳጣት እረፍት ለማሳጣት ፋታ ለማላሳጣት እረፍት የቀረበ ጥያቄ ነው። ሁለተኛው የቀረበው ጥያቄ በእነዚህ በብልጽግና አመራሮች የሚመራ ነው። ስለዚህ ራሱ የብልጽግና አመራሮች የሆኑ ናቸው የዚህ ቀስቃሽ። አዎ በትክክል የብልጽግና አመራር የሆኑት እኮ ክልል ካልተሰጠ ህገ መንግስት ተጽፎብናል፣ ክልል ካልተሰጠ አሃዳዊ እንባላለን የሚሉ እነሱ ናቸው ቀስቃሾቹ። በመንግስት በጀት፣ በመንግስት ተሽከርካሪ፣ በመንግስት የሚተዳደር ሚዲያ በጎኑ ባለው ይሄን ክልል ካልሰጠን ለህዝቡ እኮ ይሄን ክልል ካልሰጠን አሃዳዊ መንግስት ሆነናል፣ ይሄ አሁን የወጣው ለውጥ መንግስት የለውጥ መንግስት አይደለም፣ ይህን መንግስት አናውቅም ብሎ በመድረክ በዞን በወረዳ በቀበሌ በህዝብ መድረክ ላይ ይህን ያቀርባሉ። በሚያቀርቡበት ሰዓት ላይ በቀጥታ የገንዘብ ድጋፍ ከህወሓት ኢህአዴግ ያገኛሉ። የፕሮፓጋንዳ ድጋፍ ከኦነግ ሸኔ ቡድኖችና ከጀዋር መሐመድ ከሚመራው ቡድን ላይ በቀጥታ ሚዲያ በሰከንድ ውስጥ ከሆነ ሚዲያ የሚተላለፈው በወላይታ ውስጥ ያለው ችግር በትግራይ ሚዲያ አሁን እንትና በሰሞኑ ተቋርጧል። በሰከንድ ውስጥ ነው የሚተላለፈው። የቀጥታ ደግሞ እዛ ውስጥ ሆኖ መረጃ የሚሰጡ ሰዎች አሉ። ስለዚህ ይሄ ነገር መነሻው አሁን የለውጡን መንግስት ለማፍረስ ይሄን አጋጣሚ እንጠቀም፣ ትላንት የተዘራውን ዘሩን አሁን ፍሬ አፍርተን እንጠቀም። በጣም የሚገርመው ደግሞ ቀበሌ ብቻ እንትና ዞን ብቻ አይደለም እኮ ቀበሌ 3 እና 4 ሰው ነው እኮ ህገ መንግስታዊ መብት ይከበረን ብሎ ሰላማዊ ሰልፍ እንዲወጣ ይደረጋል አንድ ወረዳ እንግዲህ። ስለዚህ ክልል ለመሆን ምንም ህገ መንግስታዊ መብት አለው? ዞን ለመሆን የሚወስነው ማን ነው የምለው አይደለም፣ ክልል ካልሆንን የምል ነው። ለክልል ለመሆን አይደለም እኮ ጥያቄው፣ አገሪቷን ለማፍረስ ነው። ይሄ ጥያቄው ሰበብ ሆኖ ትርንስ ሆኖ አገር ለማፍረስ ነው እንጂ ክልል ለመሆንማ እኮ ህገ መንግስታዊ መብት አለ። ህገ መንግስቱ ደግሞ ማን ነው ክልል የሚሰጠው? ማን ነው ትርጉም የሚሰጠው? ማን ነው? ስለዚህ በዚህ ምክንያት ነው መነሻው ለብጥብጥና አገሪቱን ለማፈራረስ ይህን ለውጡ መንግስት ላለመቀበል እዛ ያሉት ተሿሚዎችና የብልጽግና አመራሮች ያቀጣጠሉት እሳት ነው የሚል ሀሳብ አለኝ። ጥሩ።
እስቲ በዚህ ላይ የተከበሩ ታደመ ምን ይላሉ? የሚጨምሩት ነገር ካለ? እንግዲህ የበለጠው የዚህ የክልል መዋቅር መነሻ ምክንያቱ ምን እንደሆነ አቶ ካለብ ያስቀምጥም በትልቅነቱ የክልል መዋቅር ጥያቄ የመጣው አሁን ለውጡ ከመጣ ከሁለት አመት በኋላ ነው። ይህ ምንን ያሳያል? አንድ ዑነተኛ ነጻነት መኖሩን ነው። ሁለት ማንም ህገ መንግስቱ እንግዲህ አንቀጽ 39 ላይ ክልል የመሆን ጥያቄ ማቅረብ እንደምቻል አስቀምጦታል። ስለዚህ ነጻነትን ስላገኘ የክልል መዋቅር ጥያቄ ያንሱ እንጂ ይሄ የክልል መዋቅር ጥያቄ የወላይታ ህዝብ ጥያቄ ነው ወይ? ወይስ ችግር ለመፍጠር አንዳንድ ተልኮ በመውሰድ ሱሪ በአንገቴ ክልል አሁን ካልተሰጠኝ እያሉ የሚያስተባብሩ የተለያዩትን ኢ መደባዊ አደረጃጀት አደረጃጅቶ አገሪቷን የወላይታን አከባቢ ለማተራመስ ሆም ተብሎ የተነሳ የክልልን ጥያቄ ሽፋን አድርጎ የተነሳ የብልጽግና ፓርቲ አመራር የነበሩ ናቸው። በዋንኛነት ከለውጡ ማግስት እኮ ያልነበረ የብሔር ፓርቲ የተቋቋመው በእነዚህ አመራሮች ነው። እነዚህ አመራሮች በቀጣይ ምርጫ ቢደረግ እንኳን ይሄ ወብን የሚባል ወላይታ ብሔራዊ ንቅናቄ ካሸነፈ ወረሱ ካላሸነፈ ብልጽግና ካሸነፈ ደግሞ ከብልጽግና ጋር ሁለት ቦታ ነው እዛም እዚህ ሁለት ድርጅት አቋቁሞ ሁለቱም ውስጥ በአንድ ግራቸው እዚህ አንድ ግራቸው እዛ ነው። ግን በዚህ ውስጥ ባጀት እየተበጀተ መንግስት የበጀተው ባጀት እየጠፋ ያለው በእነዚህ ህገ መንግስቱ ምን ይላል? የህግ በላይነት መከበር አለበት እኛ ምን እንለው? ህግ ህዝበ ውሳኔ ባልተደረገበት ክልል ሆነሃል ሳይባል ፌዴሬሽን ምክር ቤቱ ሳይወስን ይሄ ሁሉ ባልሆነበት እኮ የወብን ወይም ፓርቲ ነው የብሔር ፓርቲ ነው በቀጣይ በመርጫ ተወዳድሮ አሸንፎ ባንዲራውን በዞኑ ውስጥ ምናልባት ከተፈቀደ በመርጫ ቦርድ ከተፈቀደ አሁን እኮ ክልላዊ መንግስት ብሎ ሁሉ እኮ ተጽፏል በባይነር የከለ ዞን የምልኮ መስሪያ ቤት የምልኮ ተቋም ሁሉ ተጽፎ ነው ያለው የወላይታ ክልላዊ ብሔራዊ ክልላዊ መንግስት የምል። ስለዚህ ይሄ ህገወጥ የሆነ ስራ እየተሰራ ነው ያለው። ይሄ ስራ ደግሞ የምሰራው በህዝቡ ሳይሆን ይሄን ጥያቄ ቶሎ አሁኑኑ ህዝቡ አላለም አሁኑኑ ህዝቡ የምለው ስራ አጥነትን መቀነስ ነው። 90 ሺህ ስራ አጥ ስራ ይያዝ ነው ህዝብ እያለ ያለው። እድገት ልማት ይኑር መንገድ ይሰራልኝ ነው እንጂ የግድ አሁን ክልል ልሁን የምል ህዝቡ ውስጥ የለም። ሽፋን አድርጎ እነዚህ ሰዎች ተልኮን ይዞ የምንቀሳቀሱ ሰዎች ናቸው ይሄንን ያጦዙና ባለፈው ለህይወት መጥፋት ሁሉ የዳረጉት እነዚህ ሰዎች ናቸው የሚል አስተያየት ነው ያለኝ። መልካም እንግዲህ ክልል ጥያቄ መጠየቅ መብት ነው። አካሄድ አለ ያጠያየቅ ሁኔታ አለ። ያን ሰላማዊ ሆነ ህገ መንግስታዊ ሆነ መንገድን መጠቀም ትተው ሁከትና በጥብጥ በተሞላበት መንገድ መጠቀሙ መጠየቁ አግባብነት አለው ወይ? ይሄስ ለምን ተደረገ ብለው ያስባሉ? ኦኬ ቅድም አንደኛ መስለህ ተናግሬያለሁ። የማግረት ጥያቄ መጠየቅ እኮ ተገቢነት አለው መጠየቅ። ሰው ልጅ ቀርቶ አዳም ራሱ ማግረት ጥያቄ ጠይቋል አልተሳካለትም እንጂ ጠይቋል። ስለዚህ የሰው ልጆች እኮ ከአዳም ልጆች ናቸው። ስለዚህ ጥያቄ መጠየቅ ያለ ነው። ግን መጠየቁ ጥያቄ ህገ መንግስታዊ እንዳይሆን ብጥብጥ እንዲሆን እኮ አላማ አለው። ማን ነው ከዚህ ብጥብጥ ጀርባ ያለው? ብጥብጥ ጀርባ ላይ እኮ ተዋናዮች አሉ። በዚህ የተንጠለጠሉ ለምሳሌ አሁን ይሄ መዋቅር ጥያቄ እኮ ህዝባዊ መልክ እንዲመስል የተንጠለጠሉ ወገኖች ለምሳሌ ህዋት መቀሌ ያሉ መንታ ፎቆች ላይ ሆኖ እኮ ወላይታን ህዝብን በአደባባይ ያስጨርሳል። ብዙ ሰላዮችን አስገብቶ ይሄን ያቀነባብራል። በወላይታ ውስጥ ያለው ሚዲያ በኦሮሚያ ውስጥ ያለው ኦኤምኤን የሚባለው ሚዲያ እኮ
በየጊዜው እኮ ይሄን ቅስቀሳ ፕሮፓጋንዳ ይነባል። ምንድነው የሚከሰከሰው? እዛው ሲከሰከስኮ የኦሮሞ ህዝብ ውስጥ ያለውን ችግር ኦሮሞ ውስጥ በችግር ውስጥ እንዳለና ኦሮሞ ውስጥ ዲሞክራሲ እንደሌለና ትላንትኮ በለውጡን ወደፊት ያቀጣጥሩ ሰዎች ላይ ዘመቻ እነዚህ መሪዎች ኢትዮጵያን አይወክሉም አሃዳዊ ስርዓት ያመጣሉ የኦሮሞ ህዝብ ትላንት እንደዚህ ሆነ ነው እንዴ? ለወላይታ የሚሰበከውኮ የተለያዩ ነገሮች ነው የሚሰበከው። ከሲፈልግ አማራ ይሰበካል። አማራ እንደዚህ አድርጎ በዚህ ዘመን የዛሬ 100 ዓመት አማራ እንደዚህ አድርጎ እኛን ህዝብ ጨፈጨፈን ገደለን አሰረን ነው። ኦሮሞ ደግሞ ስልጣኑን ለራሱ ሊያደርግ ነው አሁን ይሄን የሚያደርጉ ብሎኮ የኦመንን ሚዲያ ባንድ በኩል እዚህ ይከሰከሳል። ከዚህ ደግሞ ቤተ መንግስት ወደ መቀሌ ሄዶኮ ጠርጎ ያለው ገንዘብ 5-0 ተሸንፎ ሄደ ቡድን ነው አሁን መቀሌ ያለው 6-0 ውጤቱን ቀልብሶ ለመምጣት ነው እየፈለገ ያለው። አምስቱን ጎል ደቡቦች እንዲያስገቡ አንደኛው ጎል እሱ ሊያስገባ ራሱ ለማስገባት ስለዚህ ውጤቱን ለማስቀለበስ በተለይ በከፍተኛ 5-0 ውጤት ተሸንፎ መቀሌ ገብቶ ማማ ፎቅ ላይ ተቀምጦ ወላይታ ውስጥ አደባባይ ውስጥ ሰልፍ ያሰልፋል ሰላምታ ያሰጣል ባለጡንቻዎችን ያዛል ገንዘብ ይረጫል ያሳትማል። የወላይታ ክልል ጥያቄ ውጡ ተብሎ የወጡ ሰዎች እኮ በአንድ ጊዜ እኮ ጆሃር ይፈታል የሚል ጥያቄ ይዞ ነው መጡት። ጆሃር እኮ የታሰረው በወንጀል ከሆነ እኮ ህግ ነው የሚፈታው እንጂ የወላይታ ህዝብ ክልል ጥያቄ ጆሃር መፈታት አጀንዳ አይደለም። ሌላው ደግሞ ሃይማኖት መሪዎች የሚባሉ አሉ። ሃይማኖት መሪዎች ሃይማኖት ለሰው ልጆች ሲብና በጣም ወሳኝ የሆነ ነገር ነው። ሁላችንም ሃይማኖት ያለን ሰዎች ነን። ሃይማኖት መሪዎች ግን ለፖለቲካ ሰዎች የወገነ የፖለቲካ ሰዎች ተልእኮ ይዞ የሚንቀሳቀሱ ይህን ታርጌት ይዞ በዚህ ላይ የሚሰሩ ሰዎች ናቸው። ሌላው የሀገር ሽማግሌዎች የሚባሉት ሽማግሌዎች እኮ ሽምግልና ማለት ከሆ ያለህን መፍትሄ አምሳውን ይዘ አምሳው መፍትሄ ከሌሎች ሰዎች ጋር የምትካፈልበት እኔ ጋር ይሄ መፍትሄ አለኝ ጠቅላይ ሚኒስትሩ እነዚህን እንድፈታልን እንጠይቃለን ብሎ ነው። መቶ ጥያቄ እኮ እዛው ተሰርቆ ውጤቱ 100% ውጤት አግኝቶ ከሆነ ፈተና ለመፈተን የመጡት ስለዚህ በተሰረቀ ፈተና ላይ እኮ መልስ ለማግኘት አያስቸግርም። ስለዚህ እነሱ ውጤቱን እኮ እዛ 100% ውጤቱን አግኝቷል ክልል መስርቷል ባንዲራ ተሰቅሎ እኮ ነው ጠቅላይ ሚኒስትር ቢሆን ወላይታ ብሔራዊ በየቢሮ ወላይታ ብሔራዊ መንግስት የዚህ ከተማ ቢሮ የተባለ ሽምግልና ጠቅላይ ሚኒስትር ቢሮ ውስጥ ጠቅላይ ሚኒስትሩ በጣም ይሄን ያክል ትግስት መውሰድ ራሱ ምን ነው ማለት እንግዲህ በርግጥ ከዚህ ቀደም በነበሩት ስርዓት አይነት ችግር እንደፈጠሩ እነሱ ይፈልጋሉ። ይሄን ችግር ባለመፍጠር ግን በትግስት ማለፎ እንግዲህ ለታሪክ የሚሆን ነገር ነው ሶስተኛው ባለሀብቶችን በተለያዩ ምክንያት በጥቅም ተጋሪ የሆኑት ለምሳሌ 40 ሚሊዮን ብር የመንግስት ገንዘብ ከመንግስት ባለስልጣናት ጋር መዝብሮ ጨርሰው በልተው የ10 ሚሊዮን ብር ስራ ሰርተው 5 ሚሊዮን ብር ለመስራታቸው ምዝጋና ደብዳቤ ተሰጥቷቸው 5 ሚሊዮን ተሸንፎ ለመንግስት 2 ሚሊዮን ብር ድጋፍ አደረግን የሚሉ ባለሀብቶች ልማታዊ ባለሀብትን የሚባል ነገር እኮ መንግስት ስለ ራሱ እኔ በጣም ያሳዝነኛል። ባለሀብት ልማታዊ ባለሀብት የሚባል ራሱ ማን ነው? ምን ማለት ነው እንዴ? ሀብት ማለት እኮ ልማት አይደለም እንዴ? ልማታዊ ባለሀብት ብሎ እኮ ስም የሰጧቸው ይሄ ማለት እኮ በሌብነት መረብ ውስጥ ያሉ ባለሀብቶች ማለት ነው። በሌብነት ውስጥ ያሉ መረብቶች አካውንት ያንቀሳቅሳሉ፣ ሌሎች ሰዎችን ያደራጃሉ፣ ለነሱ ገንዘብ ይሰጣሉ። ስለዚህ በዚህ የሚነሳ ነው ድጋፍ እየተደረገ ያለው። ጥቂት ምሁራኖች አንዳንድ ምሁራኖች እኮ አገር ለመበተን እንዴ አገር መበተን ከሆነ ምሁርነት ምን ያስፈልጋል? አገር ለመበተን እኮ በኢትዮጵያ ውስጥ በየድንጋዩ ስርና በየስርቻው በየአልጋ ስር ያለው ክላሽና ቦምብ እኮ ይበዛ ነው ኢትዮጵያ ለመበተን። ስለዚህ እነዚህ ምሁራኖች እኮ አገር ለመበተን እንደዚህ ይሄ ክልል ካልሆነ እቺ አገር ትፈርሳለች፣ ኦሮሞ እኛን አይገዛም የሚል ቅስቀሳም ጭምራል። እውነት ነው ብለህ እንዴ? ሰው ሰውን የሚገዛው እኮ በዲሞክራሲ ስርዓት ነው። የኦሮሞ ህዝብ እኮ ከ40 ሚሊዮን በላይ ህዝብ እኮ ፍትሃዊ የፖለቲካ ጥቅም ያላገኘ በኢህአዴግ ዘመነ መንግስት እኮ እንደውም ጎጠኛ እየተባለ እኮ አጠቃላይ ለዘመናት ሁሉ ችግር ውስጥ የገባ ህዝብ ነው። ስለዚህ ይህን ኦሮሞ ህዝብ እኮ ማገዝ አለብን። ይህ ስልጣን እኮ ነገ ከኦሮሞ ወጥቶ ወደ ሌላ ብሔረሰብ ሊሄድ ይችላል። ማን ኦሮሞ ዛሬ መሪ ነገ እኮ ሶማሌዎች መሪ መሆን ይችላሉ። እና አሁን በለውጡ ሶማሌዎች ወደዚህ የመጡበት ሁኔታ በጣም ደስ የሚል ነው። አፋሮች መሪ መሆን ይችላሉ። አፋር ጠቅላይ ሚኒስትር ከሆነ እኮ የሚሰራው ለአፋር አይደለም ለኢትዮጵያ ነው። ኦሮሞ ጠቅላይ ሚኒስትር ከሆነ የሚሰራው ለኦሮሞ አይደለም። ግን ፍትሃዊ የሀብት ክፍፍሉ እኮ በድርሻው ያገኛል። ስድስት ሰው ያለበት ብሔረሰብ የስድስት ሰው ድርሻ ያገኛል። ስለዚህ ይሄን ለቅስቀሳ ይጠቀማሉ። ስለዚህ ኦሮሚያ በኢትዮጵያ ታሪክ ውስጥ ከፍተኛ የሆነ የጀግንነት ታሪክ የሰራ ኦሮሚያ ጀግኖች ኢትዮጵያን አንድነት እንደታገለ ትላንት በየግንባሩ የተወዳደቀ በኢትዮጵያ ታሪክ ውስጥ እኮ በታንክ ቱሬት ላይ ቦምብ በቀላሎ ውስጥ ያስገቡ የኦሮሞ ጀግኖች አሉ። አሁን በህይወት ቢኖሩ እና አምሳ አለቃ
እነ አሊ በርከም ይባሉ አምሳለቀ አለም ሰለ በህይወት ቢኖር ሌሎች አሉ ጀነራሎች እስከ ሻለቃ ማይረግ በደርግም ባለፈው ማሉ ግን እነሱ በተለይ በህይወት ዘመነ መንግስት እኮ ማይረጋቸው ወደ ላይ ከፍ እንዳልኩ መሃል ላይ የተቆረጡ ወደ ቤት እየተሸኙ ነው የቆዩት። ስለዚህ የዚህ አይነት ችግር አፈና ውስጥ ያሉ ሰዎችን እንደገና መልሰው እነዚህ ኦሮሞ ገዢ መደቦች እኛ እናንተ እንደዚህ ሊያርጓችሁ ነው እኛ ፌደራሊዝም ስርዓትን ምን አድርገው ወላይታ ህዝብ ክልል መብት ጥያቄ ህገ መንግስታዊ ነው ህገ መንግስታዊ ከሆነ 28 አመት የት ገቡ የት ሰሩ እንኳን ህገ መንግስታዊ ቀርቶ ወላይታ ውስጥ የምንቀሳቀሰው እያንዳንዱ እንኮ የነሱ የሰላዮች ነው እየተከታተሉ እኮ የሚያድገው ነበርው። ስለዚህ ይሄን ለውጡን ለማስቀጠል እነዚህ ተዋናዮች እነዚህ ችግር ፈጣሪዎች የሚያደርጉን እንቅስቃሴ ማቆም አለብን። አቆመን ህዝቡን ሰላማዊ ህይወት ህዝቡ በዘር በጎሳ በሃይማኖት የማይለበት ህይወት ውስጥ መግባት አለብን የሚል ሐሳብ አለኝ። መልካም እስቲ ወደ ታደሜ ለምጣ። በወላይታ ዞን ያው በተከሰቱት አምባጓሮ እና ሁከቶች እና በጥብጦች ህይወትና ንብረት ጠፍተዋል። እነዛን ህይወትና ንብረት በማጥፋት ህዝቡን እየቀዘቀሱ ያንን ገንዘብ በመርጨት እንትን ያለው ኃይሎች ይታወቃሉ። ተጠያቂ ማን ነው ነው የሚለው አሁን ህዝቡ ማን ነው ለዚህ ነገር ተጠያቂ መሆን አለበት ነው የሚሉት? እስቲ ባጭሩ ይሄን ጉዳይ ስመሩ የነበሩ ሱሪ ባንገቴ ክልል ዛሬ ካልተሰጠኝ እያለ ስቀሰቅስ የነበሩ አንደኛ ኢመደባዊ አደረጃጀቶች ናቸው። ሁለተኛ ራሱ ብልጽግና ፓርቲ የዛ የወላይታ ዞን አመራር የነበሩ ከላይ እስከ ታች የላይ ብቻ ሳይሆን ከዞን እስከ ቀበሌ ድረስ ያሉ አመራሮች ተጠያቂ መሆን አለባቸው። እነዚህ የሞቱት ንጹሃኖች ናቸው። የቀሰቀሱት እኮ ጀርባ ላይ ተደብቆ ምናልባት ኢመደባዊ አደረጃጀት ዋናው ቀስቃሹ ወደ ሻሸመኔ ሁሉ እኮ የዛን ቀን ተሽሎክልኮ ጠፍቶ ሲሄድ ከኋላው እየገፋው ሂድ እያለው ህፃን ልጆችን በንዚል አርከፍክፉ ብሎ በንዚል እየከፍፍ በሃይላንድ እየሰጧቸው ከተማው እንድትቃጠል እኮ እቅድ ነበራቸው። እድሜን ለመከላከያ ሰራዊት ግን እነዚህ ንጹሃኖች መሞታቸው በጣም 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 ያሳዝናል። እንደ ሰው ናቸው ግን ቀስቃሹ ጀርባ ላይ ቁጭ ብሎ ቤት ውስጥ ቁጭ ብሎ አክቲቪስት ነኝ ባይ ከ28 ዓመት በፊት አክቲቪስት ያልነበረው ዛሬ ከሁለት ዓመት በኋላ በተሰጠው ነጻነት አክቲቪስት ነኝ ያለ ሁሉ እየቀሰቀሰ እሱ ቤቱ ቁጭ ብሎ ንጹሃን ህዝብ የወላይታን ልጅ አስገድሏል፣ አካላቸው እንዲጎል አስደርጓል። እነዚህ መጠየቅ አለባቸው። አሁን በ21ኛው ክፍለ ዘመን ካዎ እየተባለ መንግስት አንድን ህዝብ የሚያስተዳድር ካዎ ሳይሆን አገልጋይ ነው። አገልጋይ መሆን ሲገባው ንጉስ እየተባለ የምትጠራ በብልጽግና ፓርቲ ውስጥ ንጉስ እከሌ እየተባለ ይሄ እኮ የቀረ ፋሽን ነው። ይሄ አንደኛው ክፍለ ዘመን እኔንና አንተን ለማገልገል ነው ስልጣን ላይ የተቀመጠው እንጂ ንጉስ ነኝ ብሎ ሌላውን ጨፍልቆ ለመያዝ እንዳልሆነ መታወቅ አለበት። እነዚህ ተጠያቂዎች ናቸው። ንውጡ እንዲል ነውን ነው ተነሱ፣ አምጹ፣ አቃጥሉ። ቢያንስ እኮ ምልክት ሁሉ አድርጓል እኮ ማንን እናጥቃ፣ ማን ነው መጠቃት ያለበት፣ የማ ቤት መቃጠል አለበት ሁሉ የምለው እኮ ምልክት ሁሉ ተደርጓል እኮ። ግን መከላከያ በመኖሩ ነው። ይሄ የህግ የበላይነት መቀጠል አለበት። እነዚህ ቀስቃሾች ደግሞ በህግ ፊት ቀርቦ ሊጠየቁ ይገባል የምል ሐሳብ ነው ያለኝ። መልካም ወደ ምክትል መተወለቃ ካሌብ ልምጣ። በወላይታ ዞን አሁን በቅርቡ የዞን አመራሮች ተተክቷል፣ አዳዲስ አመራሮች። ከነዚህ አመራር ህዝቡ ምን ይጠብቃል? እናንተስ ምን ትጠብቃላችሁ? አሁን ቀድም ወንድሜ ታደመ ካለው ሐሳብ ለትንሽ ሊጨምርና ወደ አንተ ያቀረብከው ጥያቄ ልምጣ። ተጠያቂዎች በመጣው በዚህ በተፈጠረው ሁከት ተጠያቂዎች ማን ነው የሚለው ነገር መሰመር አለበት። ምክንያቱም ለዚህ ይቅርታ በዚህ ግርግር ምክንያት የችግሩን አቅጣጫ ሳያውቁ በተፈጠረው ቅስቀሳ የሞቱ ሰዎች ቤተሰቦችና ጉዳት የደረሰባቸው ሰዎች በእውነት ነው ምሌ በጣም እናዘናለን። ስለዚህ ተጠያቂዎች ማን ናቸው የሚለው ነገር ተጠያቂዎች እኮ የዞኑ ብልጽግና ፓርቲና የዞኑ አመራሮች 100% ተጠያቂዎች ናቸው። እንዴት ነው ተጠያቂ የሚሆኑት? ህገ መንግስታዊ ስርዓቱን
ከህገ መንግስት ውጭ አፍርሷል። አንደኛ በስብሰባ የዞኑ ምክብረት የዞኑ አስተዳደር ባቱ ዳገቶ ኩምበት ያቅነት በወላይታ ውስጥ ያለው የደቡብ ክልል ልዩ ኃይል ባስቸኳይ እንዲወጣ ምክር ቤት ወስኗል። እኔ ሳኔ ሞሰን የወላይታ ዞን ምክር ቤት ማንዴት አይደለም። ምክንያቱም የደቡብ ክልል ልዩ ኃይል ያዋቀረው የደቡብ ክልል ምክር ቤት ነው። የለኛው ምክር ቤት ያዋቀረው ታችኛው ምክር ቤት ከዚህ ውጣልኝ ብሎ ማለት ምክንያቱም ያም 6 ቢሮሰቦች እዛ ፖሊስ ነው ያለው ችግሮች ወላይታ ውስጥ ያሉ 6 ቢሮሰቦች አሉ። ስለዚህ ጸጥታን ለማስከበር የሚችል አቋም ያለው የፖሊስ ኃይል እንዲወጣ አደረጉ። ሁለተኛ የወላይታ ብሔራዊ ክልላዊ መንግስት የሚል ባንዲራና በአራቱም ዞኖች የዚህ ዞን መንግስት የሚል ባንዲራ በየቦታው ሰቅሏል። ህገ መንግስታዊ ስርዓቱን አፍርሷል። ሶስተኛ ህገ መንግስታዊ ስርዓቱን አፍርሰው ህዝቡ ከጎናቸው እንዲቆም በጎኑ ባለው 96.96 ሚዲያ ቅስቀሳ አድርጓል። ሚዲያው ሰዎች እኮ ታስረው እያሉ እስከ 5 ቀን ሚዲያው አልተዘጋም። እንዴ ሚዲያውን ሳዘጋ ሰዎች ማስርቆ ሚዲያው እኮ ጦርነትን ነጋሪት እየጎሰመ ክተት ሰራዊት ድረስልኝ፣ ከዛ በኩል ድረስልኝ፣ ከዚህ በኩል ድረስልኝ፣ ይሄ አሃዳዊ መንግስት ሊያጠፋ ያንተን መሪዎች አስረዋል ድረስልኝ እያለ እየቀሰቀሰ ነው። በዚህ መካከል ነው መከላከያ ሰራዊት የመጣው። አንደኛ ፖሊስ መሃል ላይ የለም፣ ሁለተኛ ቀስቃሾች የመንግስት ባለስልጣን ናቸው፣ ሶስተኛ ብልጽግና ፓርቲ አማራዎች ናቸው። መንግስት በሌለበት ፖሊስ በአካባቢ በጠፋበት ቅስቀሳው ሚዲያው ከታች በኩል ጦር እየመጣ ነው፣ ከላይ በኩል ዱላ እየመጣ ነው፣ ከዚህ በኩል ቦምባ አፍጠ፣ በዚህ በኩል መኪና ላይ ድንጋይ ወርውር፣ ከዚህ በኩል አቃጥል እያለ በይፋ በሚዲያ በድብቅ አይደለም፣ በማህበራዊ ሚዲያም በእነዚህ ኤፍኤም ሚዲያዎችም ጭምር ይሄ በሆነበት የደረሰ እንትን ነው። የዞኑ ምክር ቤት ፖሊስን ከስልጣን ከዛ ማንሳት ተገቢ አይደለም። ፖሊስ ከዛ ስልጣን በመነሳቱ ምክንያት ኢ መደበኛ ኃይሉ የፖሊስን ስራ ባለመኖሩ ምክንያት ኢ መደበኛ ኃይሉ የዛ አካባቢ የዚህ የአመፁንና የአምባጓሮ ፈጣሪ ዋና ቡድን መሪ ሆኖ ተቀመጠ። መከላከያ ሰራዊት በተቋም ደረጃ የሚታጠቀው ውሃና ጭስ ቦምብ አይደለም። ስለዚህ የግድ መከላከያ ሰራዊት ከአቅም በላይ ነው ነገሩ ተፈጠረ። ከአቅም በላይ መሆኑ እኮ መንግስትም ያውቋል፣ ተሰርቷል። ስለዚህ በተሰራበት ሁኔታ ስለመጣ አሁን መንግስት እነሱ የሚያሰሩት ምን እያሉ ነው የሚያሰሩት? ለዚህም መንግስት ተጠያቂው ይህ መከላከያ ሰራዊት የላከ ነው። ስለዚህ ይሄ መንግስት በዓለም አቀፍ ደረጃ መጠየቅ አለበት ብሎ ቅስቀሳ ያደርጋሉ። እኛ የጠፋው ሰው ህይወት መከላከያ ሰራዊት ተመጣጣኝ እርምጃ ወስዷል አልወሰደም? ሙያዊ ምክር ጥናት ያስፈልጓል። ተመጣጣኝ ወሰደ ያልወሰደ ግን ይሄ የሰው ህይወት ለመሞት ምክንያትን መነሻ የሆኑት እነሱ ናቸው። ለምሳሌ የሰብአዊ መብት ኮሚሽን አሁን በቅርቡ ያወጣው መግለጫ አለ። መግለጫው ምንድን ነው ብለው አላግባብ ጉዳት ደርሶባቸዋል ህገ መንግስታዊ ጥያቄ እያቀረቡትም አላግባብ ጉዳት ደርሷል። የሰብአዊ መብት ኮሚሽን እኮ የወላይታ የሰብአዊ መብት ኮሚሽን ሊቀመንበሩ አሁን ከታሰሩ ሰዎች አንዱ ነው፣ የእሱ አባት ነው። ስለዚህ አሁን እያሉ ያሉኝ ያው ለተመልካቾቻችን ግልጽ እንዲሆን የብልጽግና አመራሮች በስልጣን ላይ የነበሩት 2 ቲሸርት 3 ቲሸርት ለብሰው እዚህም ብልጽግና እየመሰሉ ከወያኔ ቲፒኤልኤፎች አመራሮች ጋር የተዘራውን የግጭት ዘር እያበቀሉ ሁለት ቦታ የሚጫወቱ ናቸው ነው። እንደዛ እያልኩ ነኝ እኮ እነሱ የመንግስት ባለስልጣን የህዝባዊ አመፅ እኮ የትም ሀገር ይካሄዳል። ህዝባዊ አመፅ በኢትዮጵያም በውጭ ዓለም ይካሄዳል። ለምን ተካሄደ? የለም አመፁን እኮ መመለሻ መንገዶችን መጀመሪያ እኮ አሳጥቷል። እነሱ አመፁ እንድቀጣጠል አድርጎ መመለሻ መንገዱን ዜሮ አድርጎ ነው የጠበቁት። ፖሊስን የፌዴራል ፖሊስ የክልሉ የደቡብ ክልል ፖሊስን ከዛ ውጣ ብሎ ህገ መንግስት ላይ ከወላይታ ዞን ህገ መንግስት ላይ መሰረዝ በቃ እዚህ አካባቢ ጸጥታ ችግር ቢከሰትም አንተን አያገባህም፣ ከተከሰተ ተከሰተ፣ የሞተው ሞቶ ከዛም በኋለኛ ክልል እናገኛለን ብሎ ቅድመ ዝግጅት አድርጓል። ሚዲያውን ሰርቷል። ሚዲያ ላይ እኮ የተተላለፈው መረጃ እኮ ብታይ እቺ ሀገር እኮ እንደውም እንደዚህ በዚህ ማትቆምም ነበር። የመከላከያ ሰራዊት አንድ ሁለት ቀን በኋላ ከህዝቡም ከተለያዩ ሰዎችም መረጃ አግኝቶ ነገሮችን ባያረጋገው እነሱ እንደምርጩት ከሆነ እኮ እስከዚህም ከዚህ በላይ አደጋ ይከሰት ነበር። በጣም የሚገርመው ደግሞ ይህን ቅስቀሳ ያደረጉ ሰዎች እኮ ከሞቱ ሰዎች እኮ ከዘመዶቻቸው ከአንዱም አልነበረም። እንደውም ጠቅላይ ሚኒስትር በአንድ ጊዜ ሲናገር የመሰማሁት እነዚህ ግጭት ፈጣሪዎች ግጭትን ይፈጥራሉ፣ እሳቱን ይሞቃሉ። የኛዎች እኮ እሳቱንም አልሞቁም እኮ ተጠበቁ። በየተራራ ውስጥ ወይ በየዛፉ ውስጥ ገብቶ አንድም የብልጽግና አመራርና ካድሬ እዛ ውስጥ ሜዳ ላይ አንድም የለም።
አንድም የብልጽግና ባንድራቸውን ይዞ ባንድራቸውን ቆይ ይዞ አልወጡም እኮ። ስለዚህ እሳቱን አልሞቁም እኮ። እሳቱን ሳይሞቁ ህፃን ልጆች እነዚህ ሞተር የሚያሽከረክሩ ልጆችን ቀስቀሰው። ወላይታ ክልል ካልሆነ በቃ ልንጠፋ ነው። እንደውም ክልሉ ወደ ኦሞ ሌላ ቦታ ወስደዋል የሚል መቀስቀሻ። ስለዚህ ተጠያቂዎች ናቸው። የጠፋውን ህይወት ግን የሚያሳዝን ነው። ተመጣጣኝ ነው አይደለም የሚለው ነገር መጠናት አለበት የሚል ሀሳብ አለኝ እኔ። ሌላው ሁለተኛ የጠየቀው ጥያቄ የተተኩ አመራሮችን ምን እንጠብቃለን የሚለው ነገር ነው። መንግስት አሁን ቀደም ሲል የነበረው የብልጽግና ፓርቲ አመራርና የተሿሚዎችን ምትክ ሌላ ሰው እየተካ ነው። ኦኬ፣ ምትክ ሌላ ሰው እየተካ ነው። ይህን በምተካበት ሰዓት ላይ ጥንቃቄ መውሰድ አለበት። እኔ የምተካው ሰውዬ የብልጽግና አመራር ነው ወይስ የወብን አመራር ነው? እኔ የምተካው ሰውዬ በአካባቢው ግጭት ፈጥሮ መንግስት ላይ አደጋ እንድረስ ይፈልጋል ወይስ የብሔረሰቡ ጥያቄ በሰላማዊ በሰከነ የሌሎች ብሔረሰቦችን ግጭት በማይፈጥር እንደውም በሚያግባባ የተሻለ አማራጭ በሚያስቀርብ ሜዳውን በሚያሰፋ መንገድ የትኛው ይሻላል የትኛው ይጎዳል ብሎ የሚያል ነው ወይ ብሎ መጀመሪያ አመራሩን ራሱ መገምገም አለበት። እንደውም ፈቃደኝነቱን መጠየቅ አለበት። መጀመሪያ ከመሾሙ በፊት ለዚህ ቦታ አንተን አጭተናል፣ አንተ ደግሞ ህዝቡ የሚጠይቀውን ጥያቄ በተገቢው መንገድ እስከሚመራ ድረስ ከህዝቡ ከመንግስት ጋር ሆነ ህዝቡንም አስተባብረ አካባቢው ግጭት ቀጠና እንዳይሆን መስራት የሚል ሰውየውም ጭምር አግኝቶ ከዛም በኋላ ማለት። ስለዚህ ሰዎቹን መተካት ላይ ብቻ ትኩረት ማድረግ ጥንቃቄ ያስፈልጋል። ግን ከነዚህ አመራሮች የምንጠብቀው ነገር አለ። ምንድን ነው የምንጠብቀው? አካባቢው የተረጋጋ እንዲሆን በብሔረሰብ የጎሳ የብሔረሰብ ቅስቀሳ እንዳይደረግ ሚዲያዎች ጥንቃቄ እንዲወስዱ የጸጥታ አካሎችን ማደራጀት ይህ ኢመደበኛ ኃይል የሚባለው ኃይል ከኢመደበኛ ኃይል ለዲሞክራሲ ስርዓት ግንባታ የሚጠቅመው ጥቅም የለም። ኢመደበኛ ኃይሉ ትናንት ህወሓት ኢህአዴግን አገዛዝ ለማጥፋት በቄሮና በሌሎችም የተደረገው እንቅስቃሴ ያመጣው ለውጥ ክብር እንሰጣለን። ከለውጡ በኋላ ይሄ ወጣቱ ወደ መንግስታዊ ስርዓት ውስጥ መግባት አለበት ብለን እናምናለን። የወላይታ ብቻ አይደለም። ወላይታ ላይ የለጋ አለ፣ እጄቶ አለ፣ ናይቶ አለ፣ ለካይቶ አለ፣ እዚህ ቄሮ አለ። እነዚህ አደረጃጀት እኮ ትላንት ለውጡ ለማምጣት ታገሉ። ለመታገላቸው እውቅና ሰጥተን በሚቀጥለው ዓመት እኮ በድንጋይ ብቻ አይደለም ከአሁኑ ወደፊት የምንመራው በግጭት አይደለም። ስለዚህ ይሄ ለውጡ ያመጣው ወጣት ድንጋይ የሚያነሳው ሁሉ እኮ ቀይሮ ነው እያልን እኮ ብንሄድ አደጋ ነው። ድንጋይ የሚያነሳው ጠቅላላ የለጋ ብለን መሄድ እኮ ለእኛ አደጋ ነው። ስለዚህ ለውጥ ያለው አስተሳሰብ ያለው ልማት ያለው አገር ሊገነባ የሚችል ወጣት ኃይል ማደራጀት አለብን። ከስማቸው ጀምሮ ስማቸው ራሱ በአማርኛ ስንናገር ቀይሮ መባል የለበትም። በአማርኛ ስናገር ወጣቶች፣ በኦሮምኛ ስናገር ቀይሮች፣ በወላይትኛ ስናገር ደግሞ የለጋ፣ በአማርኛ ሲናገሩ ወጣቶች። ምክንያቱም በህዝብ ጭንቅላት እኮ በቃ እንደዚህ አይነት ነገሮች እኮ አገር የሚያጠፉ አድርጎ ነው ህዝቡ የሳለው። እነሱም ደግሞ መንግስት ላይ ድንጋይ ምጥሉና እሳት የሚለኩሱ አድርጎ ነው ራሱ የሚቆጥሩት። ስለዚህ ይሄ ወጣቱ ኃይል እኮ በጣም ያስፈልጋል። ይህን ወጣቱ ኃይል በልማት በተለያዩ ነገር አደራጅቶ መጠቀም ያስፈልጋል። ስማቸውን ብቻ እየነገድን እንዳንኖር። ስለዚህ መንግስት እነዚህ ወጣቶችን ተጠቅሞ ወደ ስራ አስገብቶ አደራጅቶ በባለ ሀብቶች ታፍኖ የተያዙ ለምሳሌ አሁን ስኳርና ዘይት ማቀባበል ባለሀብቶች እኮ ብቻዬን ባለስልጣናት ብቻዬን የያዙ ነው። እነዚህ ወጣቶች ላይ መንግስት ገንዘቡን ደጉሞ እዚህ አዲስ አበባ ላይ ይሄ ዳቦ ማከፋፈያ እንዳደረገው አይነት ለህዝብ አከፋፈሉ ብሎ እዛ ላይ ደሞዝ ማግኘት ይችላሉ። ለምንድን ነው መንግስት መንገዱን የማይከፍተው? እዚህ ሰንሰለቱን ለምን የማይበጥሰው? እኛ ጋር ወላይታ ጋር ሰንሰለት አልተበጠሰም። መዋቅር ያለው ዞኖች እስከ ታች እስከ ቀበሌ ድረስ ያለው መዋቅር መፍረስ አለበት። እስከ ቀበሌ ያለው መፍረስ ማለት መተካት አለበት። ሰላማዊ ትግል ለማካሄድ ፍላጎት ያላቸው ተነሳሽነት ያላቸው ሰዎች እኮ በወላይታ ውስጥ በጣም የተማሩ ሰዎች ያለበት አገር ነው። በወላይታ ለምሳሌ አሁን በከፍተኛ ትምህርት ተቋም ያለበት አገር ነው። እነዚህ ኃይሎችን መጠቀም አለበት። ምሁራኖችም ደግሞ ይሄን ነገር ማገዝ አለባቸው። ስለዚህ መንግስት አሁን ያለው አመራር አካባቢውን በማረጋጋት ህብረተሰቡን በማሳተፍ በገለልተኝነት እኔ ይሄን ብያለሁ ይሄን አስፈጽም አይደለም፣ እኛ ይሄን ልንል እንፈልጋለን፣ እናንተስ ምን ትላላችሁ? እስቲ አማራጭ ሌላ አማራጭ ማምጡ እያለ ማለት። ኢትዮጵያ ከተበተነች እኮ ዞን መንግስት ብሎ መንደላቀቅና በኮብራ መኪና መሄድ በሚሊዮን ገንዘብ መዛቀቅ ከቶ አይቻልም። ይሄ ነው የሚል ማሰብ አለ። ያው ከሰዓታችን አኳያ ለማጠናቀቅ ሰዓታችን እየደረሰ ነው። የእናንተ የኦሞ የኢትዮጵያ አንድነትና ፍትህ ማዕከል የመዋቅር ጥያቄውን እንዴት መመለስ አለበት
ብለው ያምናል። እስቲ ይሄን የመጨረሻ ጥያቄ እናርገውና በመጨረሻ የኛ የኦሞ አከባቢ የኦሞ ኢትዮጵያ አንድነትና ፍትህ ማዕከል ይሄ መዋቅሩ እንዴት መፈታት አለበት የምለው በመጀመሪያ ደረጃ በኦሞ አከባቢ ያሉት ብሔር ብሔረሰቦች ሁሉ በሃይማኖት በጾታ ሳይለያዩ በአንድነት እንድኖሩ ፍላጎቱ አለ። ስለዚህ ይሄ የመዋቅር ጥያቄ አንደኛ ህገ መንግስቱ ምን ይላል የምለው አሁን የት ነው ያለው የት ደርሷል ጥያቄው መቼ ይመለሳል የምለው ነገር ህገ መንግስቱን በጠበቀ አካሄዱ በተስተካከለ ሁኔታ መመለስ አለበት የምል ፍላጎት አለን። ከዛ ውጪ ግን ኦሞ አከባቢ ያሉት ኦሞ ወንዝ ነው ባለም አቀፍ ደረጃ የታወቀ ወንዝ ነው። አንዳንዶቹ እነዚህ የጽንፈኛ ኃይሉ ምንድነው ምሉት ኦሞ ሳሙና ነው ይያሉ ነው የሚያሰሩ ኦሞ ወንዝ መሆኑን በአለም የታወቀ ኦሞ ወንዝ ልክ እንደ ሌሎች ወንዞች የታወቀ ነው። ስለዚህ ኦሞ አከባቢ ያሉት ተመሳሳይ ቋንቋ ተመሳሳይ ባህል ያላቸው በመሆናቸው አንድ ሆኖ በአንድ ክልል ተካቶ በአንድነት ማደግ ይቻላል በአንድነት ማልማት ይቻላል። ለብቻ ወላይታ በራሱ በወላይታ ብቻ ታጥሮ ሊኖር አይችልም። ዳውሮ ላይ ነው ጎፋ ላይ ነው የወላይታ ልጆች እኮ የለሉበት ቦታ የለም ሁሉም ቦታ ወላይታ አለ። ስለዚህ አንድነቱ ስለሚያስፈልግ በሰላም በፍቅር አንድ ሆነን ብንኖር ይሻላል የምል ሐሳብ ነው ያለኝ። ዝግጅታችንን ከመጠለቃላችሁ በፊት ለእያንዳንዳችሁም አጠር ያለ መልእክት ካላችሁ እድል ስጣችሁ። በኔ በኩል እንግዲህ ወንድሜ አሁን የክልል ጥያቄው የማዋቅር ጥያቄው እንዴት ይፈታል የሚለው ነገር ላይ የማዋቅር ጥያቄው በሕገ መንግስታዊና አገሪቷን ለአደጋ በማያጋልጥ መንገድ መፈታት እንዳለበት ነው። ሁለተኛ ክልል ማለትና ቋንቋ ማለት ሁለቱ ራሱ መንግስት ራሱ ህዝቡን ማስረዳት መቻል አለበት። ለምሳሌ አሁን በቋንቋ ክልል እንደሆነ ከተባለ እኮ ኢትዮጵያ በቃ አጠቃላይ ቋንቋው ብዙ ነው። በቋንቋ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው ማስተዳደር ይችላል ይላል እጅግ ህገ መንግስቱ። ኢትዮጵያ ብሔረሰቦች በቋንቋቸው ክልል ይሆናሉ አይልም ምናልባት ካልተሳሳትኩ። እንግዲህ ሰው ራሱን በራሱ ማስተዳደር አንደኛ በቀጥታ ነው፣ ሁለተኛ በተወካይ ነው። ስለዚህ አሁን ደቡብ ኦሞ ወላይታ አካባቢ የሚገኝ ወላይታ፣ አርባ ምንጭ፣ ጎፋ፣ ኮንታ፣ ቁጫ እነዚህ ሁሉም ወላይትኛ ይችላሉ እኮ ወላይትኛ ይችላሉ። ግን እንዴት የጋራ መስተዳደር አለባቸው የምለው ነገር ላይ በጋራ መስማማት አለባቸው። እንዴት መስማማት አለባቸው ለምን ነገር ላይ ግብፅና ኢትዮጵያ ጋና አዲስ አበባ ላይ የአዲስ አበባ ከተማ ሲፈጥሩ ግብፅ ባልተስማማ ሌላው ላይ ይስማማ ይችላል። ግን ሌሎች አፍሪካ ሀገሮች ስለፈቀዱ አዲስ አበባ ላይ ከተማ ተፈጠረች። ስለዚህ ወላይታ፣ ጋሞ፣ ጎፋ፣ ዳውሮ፣ ኮንታ ሌሎችም አካባቢ ያሉ ሰዎች በቋንቋ በባህል በታሪክ የሚቀራርቡ ሰዎች አንድ ክልል ልንፍጠር ብሎ ቢስማሙ ከተማ ቤት ይሆናል። የጋራ ውሳኔ ነው። የጋራ ውሳኔ 50 ሲደመር 1 ነው። የጋራ ውሳኔ አይ ከተማው እኔ ላይ ከሆነ እንስማማለው፣ ከተማው እኔ ላይ ካልሆነ አልስማማም የሚል አካሄድም አለ። አሁን ይሄ መሆን አይችልም። ዲሞክራሲም አይደለም፣ ህገ መንግስታዊም አይደለም። ምክንያቱም ህገ መንግስቱ ለማስከበር እኮ ጋሞ በጋሞ የጋሞ ማዕከል ላይ የቋንቋ ባህል ታሪኩን ለሚያሳድግበት ማዕከል ቋንቋን ጭምር ማሳደግ ይችላል፣ ወላይታ ማሳደግ ይችላል። ስለዚህ ህዝቡ የብሔረሰብ ልዩነትን እየሰበከ የቋንቋ ልዩነትን እየሰበከ አንዱ አንዱን በሰማይ በምድር አንገናኝም እያለ አብሮ የሚኖረውን ሰው ማከፋፍሉን ያቁም። አለበለዚያ የምናከፋፍል ከሆነ እንኳን የምንመኝባት ክልል ቀርቶ የማንመኘው ቀበሌ እንሆናለን። ስለዚህ እነ ሶሪያም አገር መሪ የላቸውም እኮ በጎሳ አለቃዎችን የሚመሩት ዝም ብሎ የሄደ ሰው ይሄ ህገወጥ ዙር የሚሉ ሰዎች ቀለብ ከነሱ እየወሰዱ ነው የሚሉት። ስለዚህ እኛ እኮ እንደ ሶሪያ ለመሆን ብዙ ጊዜ አይፈጅብንም። እንደውም ንክድ እነሱ ከኛ የተሻለ ኢኮኖሚ ያላቸው ናቸው። ስለዚህ ብዙ ጊዜ አይፈጅብንም። ስለዚህ ትልቁን ስልጣን እናገኛለን እያለን ቀበሌ እንዳንሆን ጥንቃቄ እናደርግ። ስለዚህ ሰፊውን ነገር እንውሰድ፣ እንደማመጥ የሚል ሀሳብ አለኝ። ተመልካቾቻችን ለዛሬ ያዘጋጀነው ልዩ ፕሮግራማችን በዚሁ እናጠናቀቃለን። የተከበሩ ምክትል መቶ አለቃ ካሌብ ካሳንና አቶ ታደመ ፍቃዱን ከወላይታ ዞን መጥተው እዚህ ድረስ ከኛ ጋራ በስቱዲዮአችን ውይይት በማድረጋቸው
በተመልካቾቻችን ስምና በኑቢያ ሚዲያ ስም ከልብና መሰግናችኋለን። ተመልካቾቻችን በሌላ ፕሮግራም እስክንገናኝ ድረስ መልካም ቀን ነው።